የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። ጊዜው ሱሌይማን ዓለይሂ ሰላም ከሞተ ረዥም ዘመናትን ቢያስቆጥርም በፍልስጤን ምድር በሚተካኩ የተውራት ካህናት አማካኝነት አላህ በብቸኝነት እየተመለከ ነበር። የተውራት ሕግጋቶችም አንዳንድ ንጉሶች ለአስተዳደር ይመቻቸው ዘንድ ካህናቱን እያስገደዱ ከሚሽሩት ውጪ ሁሉም በጥሩ ሁኔታ እየሄደ ነው። በዚያች ምድር በብዙ ሺህ የሚቆጠሩ ነቢያትና ሩስሎች ተተክተውባታል። ይሁን እንጂ አሁን ተራው የነቢዩላህ ዘከርያ ዓለይሂ ሰላም ነው። ዘከርያ በበይተል መቅዲስ ከሚገኙ የተውራት መምህራን አንዱ ሲሆን ከሁሉም ይልቅ አላህን በመፍራትና የተውራት ሕግጋትን በአግባቡ በመፈጸምም የሚያህለው የለም። ካህናቱ በንጉሶች አማካኝነትና ንጉሶች ዘንድም ለመወደድ ሲሉ ተውራትን ለመሻር ሲሞክሩ ዘከርያ ስለሚከለክላቸው ለዘከርያ ያላቸው አመለካከት መጥፎ ነው። ይሁን እንጂ ዘከርያ ተውራት እንዳይበረዝ ለረዥም ዓመታት ከነዚህ ካህናት እየተናነቀ እድሜው እጅጉን ገፋ። በዚህ ሁኔታ ላይ ሳሉም በመልካምነቱ የሚታወቀው የመርየም አባት የሆነውና የዘከርያ ደግሞ ውድ ጓደኛ ዒምራን ሞተ። ዒምራን ሲሞት ካህናት ለሱ ካላቸው አክብሮትና ፍቅር የተነሳ ልጁን መርየምን ሊያሳድጉ ይሻሙ ጀመር። በመጨረሻም ሁሉም ካህናት ነቢዩላህ ዘከርያን ጨምሮ መርየምን ለማሳደግ ዕጣ ተጣጣሉ። ዕጣውን ሲጣጣሉም የመርየም አሳዳጊ የአክስቷ ባል የሆነው ዘከርያ ሆኖ ተገኘ። ዘከርያ ምንም እንኳን መርየምን ለማሳደግ ኃላፊነቱን ቢወስድም መርየም ግን በእናቷ ስለት መሠረት ኑሯን በበይተል መቅዲስ ግቢ ውስጥ አድርጋለች። በአሳዳጊነት የመርየምን ኃላፊነት የወሰደውም ዘከርያ ዘወትር ቀንና ማታ እየተመላለሰ መርየምን ይጎበኛታል። ሁልጊዜም ሊጎበኛት ሲመጣ የተለያዩ ጣፋጭ ፍራፍሬዎች እሷ ዘንድ ያገኝም ነበር። ከዕለታት አንድ ቀን ዘከርያ መርየምን ሊጎበኛት ክፍሏ ሲገባ አጠገቧ በኢየሩሳሌም ምድር የማይበቅል ፍራፍሬ አገኘ። በጣም በመገረምም መርየም፣ ይህን ፍራፍሬ ከየት አምጥተሽ ነው ብሎ ጠየቃት። መርየምም ከአላህ ዘንድ ነው፣ አላህም የፈለገውን ያለ ገደብ ይረዝቃል ብላ መለሰችለት። ይህን ሲሰማ ዘከርያ ለየት ያለ ስሜት ይሰማው ጀመር። ለረጅም ዘመናት በምናቡ አምቆ ሲያሳስበው የነበረው ጉዳይ አሁን እንደ አዲስ ፊቱ ላይ ድቅን አለበት። ዘከርያ ምንም እንኳን እድሜው ገፍቶ ሽበቱ ጸጉሩን ቢወረውም ልጅ ለመውለድ ግን አልታደለም ነበር። ዛሬ ከመርየም አንደበት የሰማው ንግግር ግን ሞራሉን እንደ አዲስ አነቃቅቶታል። ዘከርያም ከመርየም አላህም ለፈለገው ያለ ገደብ ይረዝቃል የሚለውን ቃል እንደሰማም ወደ ሚሕራብ ወይም ግላዊ አምልኮ ቦታ ገሰገሰ። ልክ መስገጃው ላይ እንደቆመም በተለሳለሰ አንደበቱ ጌታዬ ሆይ፣ እኔ አጥንቴ ደከመ፣ ራሴም በሽበት ተንቀለቀለ። አንተን በመለመኔ ጌታዬ ሆይ ምንጊዜም እድለ ቢስ አልሆንኩም። እኔም ከበኋላ ዘመዶቼን በርግጥ ፈራው፣ ሚስቴም መካን ነበረች። ስለዚህ ካንተ ዘንድ ለእኔ ልጅን ስጠኝ፣ የሚወርሰኝ ከያዕቆብ ቤተሰቦችም ነቢይነትን የሚወርስ የሆነ ልጅ ስጠኝ፣ ጌታዬ ሆይ ተወዳጅም አድርገው ሲል አላህን ተማጸነ። እዚያ በቆመበት አላህም ዘከርያ ሆይ እኛ በወንድ ልጅ ስሙ ያሕያ በሆነ ከዚህ በፊት ሞክሼን ባላደረግንለት እናበስርሃለን በማለት ምላሽ ሰጠው።
ዘከርያን በመገረም ጌታዬ ሆይ እኔ እርጅና በርግጥ የደረሰብኝ ሲሆን ባለቤቴም ማህን ስትሆን ለኔ እንዴት ልጅ ይኖረኛል አለ። አላህም ነገሩ እንደዚህ ሆነ፣ ጌታ ካሁን በፊት ምንም ያልነበርከውን አንተን የፈጠርኩ ሲሆን እርሱ በኔ ላይ ቀላል ነው አለ። ዘከርያም ጌታዬ ሆይ እንግዲያውስ ስለ መውለዴ ለኔ ምልክትን አድርግልኝ አለ። አላህም ምልክትህ ጤናማ ሆነህ ሳለህ 3 ሌሊትን ከነቀናቸው ሰዎችን ለማነጋገር አለመቻለህ ነው በማለት መለሰለት። ከዚያም ዘከርያ በጌታው ቃል ኪዳን መሰረት ያህያ የተባለ የወንድ ልጅ አባት ሆነ። ያህያ በአባቱ ነብያዊ አስተዳደግና በመለኮታዊ ስነ ስርዓት ታነጾ አደገ። ያህያ አላህ የተውራትን ህግጋት በደንብ አሳውቆታል። በኢየሩሳሌምም የተውራት ፈራጅ ሆኗል። በዚህ ሁኔታ ላይ ሳለም 30 ዓመት ሳይሞላው የነብይነትን ማዕረግ ከአላህ ዘንድ ተሰጠው። ያህያ ምንም እንኳን የውቀትን ጫፍ የደረሰ ዓሊም ቢሆንም ምንም አይነት ኩራት የሌለበት ልጅ ሲሆን በዘመኑ ሰዎች ርካሽ የተባለውንም ልብስ ነበር የሚለብሰው። ያህያና ዒሳ በአንድ ዓመት የተወለዱ ምርጥ ዘመዳሞች ከመሆናቸውን ባሻገር የማይለያዩ ጓደኛማቾችም ናቸው። አንድ ቀን ሁለቱም ቁጭ ብለው በማውጋት ላይ ሳሉ አላህ ያህያን 5 ነገሮችን እንዲተገብርና የኢየሩሳሌምን ህዝቦችም እንዲያዝ አዘዘ። ዒሳም ለያህያ ያህያ አላህ 5 ነገራቶችን እንድትተገብርና ህዝብህንም እንድታዝ አዘዋል። አንተ የምትፈጽመው ከሆነ ፈጽመው፣ ካልፈለክ ለኔ ተወልኝ አለው። ያህያም ወንድሜ ሆይ አላህ እኔን ያዘዘኝን ነገር አንተ ቀድመኸኝ ከተገበርከው አላህ እኔን እንዳይቀጣኝ እፈራለሁ አለው። ከዚያም ያህያ እስራኤላውያንን በቁድስ መስጂድ ውስጥ ሰብስቧቸው መስጂዱን ሞሉት። ከዚያው እሱ ከፍ ባለ ቦታ ላይ ቆሞ ህዝቦቼ የአላህ 5 ትእዛዛትን እኔም እንድተገብራቸው ለእናንተም እንዳደርስ አዞኛል። አንደኛ አላህን ከሱ ሌላ ምንንም አካል ሳታጋሩ እንድትገዙት። ያ ማለት አንድ ሰውዬ አንድን ባሪያ ገዝቶት ሳለ ይህ ባሪያ ግን ለአሳዳሪው ሳይሆን ለሌላ ሰው ነው የሚያገለግል። ይህ ትክክል ነውን? እንደዚሁ ሁላ እናንተም አላህ ፈጥሯችሁ እሱ እየረዘቃችሁ ሌላን አካል ልታመልኩም አይገባም። ሁለተኛ ሰላት እንድትሰግዱም አዟችኋል። አላህ ሰላት በሚሰግድ ሰው ፊት ለፊት ላይ ይሆናል። ሰላት ስትሰግዱ ፊታችሁን አታዟዙሩ። ሶስተኛ በጾምም አዟችኋል። የጾመኛ አፍ ሽታ አላህ ዘንድ ከሚስክ ሽቶ ይልቅ የተወደደ ነው። አራተኛ ምጽዋትን በመመጽወትም አዟችኋል። የምጽዋት መመጽወት ምሳሌ አንድ ሰውዬ ጠላቶች አግተውት ሊገሉት እጁን ካንገቱ አጣፍሮ ባሰሩት ጊዜ እሱም ለኔ መስዋዕት የሚሆን ነገር ላምጣ ብሎ ሲጠይቃቸው አጋቾችን በፈቀዱለት ጊዜ በትንሽም በትልቅ የመጸወተውን በማስታወስ ራሱን ነፃ እንደማውጣት ነው። አምስተኛ አላህንም በማውሳት እንድትጠመዱ አዟቸዋል። አላህን የማውሳት ምሳሌ አንድ ሰውዬ ጠላት ሊገለው ሲያሳድደው ብርቱ መከላከያን ሲያገኝ እንደሚያድነው ሁላ ዚክር ሲያደርግም ከአሳዳጅ ሸይጣን በአላህ ይድናል በማለት የአላህን ትእዛዝ አስተላልፈላቸው። ነቢያችንም ሙሐመድ ዓለይሂ ሰላቱ ወሰላም ይህን ትረካ ከተረኩ በኋላ ለባልደረቦቻቸው እኔም አላህ ባዘዘኝ በ5 ነገሮች አዛቸዋለሁ። አንደኛ በአንድነት አንድ እንድትሆኑ፣ ሁለተኛ የምላችሁን በማዳመጥ፣ 3ኛ የማዛችሁን በመታዘዝ፣ 4ኛ በሂጅራ ወይም በዲን ምክንያት በመሰደድ፣ 5ኛ በአላህ መንገድ በመታገል አዛችኋለሁ። ከሙስሊሞች አንድነት አፈንግጦ የወጣ ሰው እስኪመለስ ድረስ የእስልምናን ማዕረግ ከአንገቱ እንዳወጣ ይቆጠራል። በመሐይማንም ጥሪ የተጣራ ወይም ዘረኛ እሱ የጀሃነም ማገዶ ነው አሉ። ከዚያም ሶሓቦች ያ ረሱላላህ
የሰው ቢጾምም ቢሰግድም የጀሃነም ይሆናል ብለው ሲጠይቋቸው ረሱልም አለይሂ ሰላቱ ወሰላም አው ቢጾምም ቢሰግድም እኔ ሙስሊም ነኝ ብሎ ቢያስብም ሙስሊሞችን በስሞቻቸው ጥሯቸው አላህ በሰየማቸው ስም ሙስሊሞች ሙእሚኖች ብላችሁ ጥሯቸው አሉ። ይህ የያህያ ስም በኢየሩሳሌም ምድር እጅጉን ይጋነን ጀምሯል። ባስደናቂ ዕውቀቱ የሰዎችን ትኩረት የሚስብ ልጅ መሆኑን በዘመኑ የኢየሩሳሌምን ያስተዳድር የነበረው ንጉሥ ሄሮዶስ ጭምጭምታ ከሰማ ሰነባብቷል። ከዕለታት አንድ ቀን ንጉሥ ሄሮዶስ የወንድሙ ልጅ የሆነችውን ሄሮዲያን ለማግባት ዝግጅት ላይ ሳለ ይህ ጋብቻ የተውራትን ሕግጋት የሚጻረር መሆኑን ያህያ ተናገረ። ንጉሥ ሄሮዶስን ለማግባት የቋመጠችውም ሄሮዲያ የተባለች ሴት ያህያን ለመግደል ሁኔታዎችን ማመቻቸት ጀመረች። ንጉሥ ሄሮዶስ ሁሌ በዓመት አንድ ጊዜ የሚያከብረው ክብረ በዓል አለ። በዚያ ቀን ስለ ምንም ነገር ቃል ኪዳን ከገባ ይፈጸማል። ይህ ክብረ በዓል ደረሰና ሄሮዶስ ሕዝቡን ሰብስቦ ያን በዓል በማክበር ላይ ሳለ ይህች ሊያገባት ያሰባት ሴት ፊት ለፊቱ መጥታ ልቡን በሚያዋልል ሁኔታ መደነስ ጀመረች። ሄሮዶስም ልጅቷን የፈለግሽውን ነገር ጠይቂ እፈጽምልሻለሁ አላት። ዛሬ ንጉሥ ቃል ኪዳን የማያፈርስበት ቀን ነው ብያቸዋለሁ። እሷም የዘከርያ ልጅ የሆነውን የያህያን ደም እፈልጋለሁ አለችው። እሱም ሌላ ነገር ጠይቅኝ አላት። እሷም በቃ የእሱን ደም ነው የምፈልገው አለችው። ንጉሡም በሐሳቧ ተስማምቶ ወታደሮቹን ወደ ያህያ ላካቸው። ወታደሮቹም ያህያን ብዙ ከፈለጉት በኋላ በመጨረሻም ሚሕራብ ውስጥ ከአባቱ ጎን በተመስጦ ሲሰግድ አገኙት። እዛው ሰላት ላይ እያለም የያህያን አንገት ቆርጠው በደኑን ወይም ሰውነቱን ትተው አንገቱን ይዘው ወደ ንጉሡ ዘንድ ተመለሱ። ልጁ ካጠገቡ እንደ በግ ሲታረድ ያየው ዘከርያ ግን ከሰላቱ ፍንክች አላለም ነበር። ወታደሮቹም ሄሮዶስና ሄሮዲያ ባሉበት ቦታ ወስደው የያህያን ጭንቅላት ፊት ለፊታቸው አስቀመጡላቸው። ያን ቀን በደስታና በፈንጠዚያ ካሳለፉ በኋላ የቀኑ ክፍለ ጊዜ ተጠናቆ ምሽት ለበቀል ተዘጋጅቶ ብቅ አለ። ልክ መሬት በምሽት ጨለማ እንደተሞላች የሄሮዶስ ቤተ መንግሥት ሄሮዶስን፣ ሄሮዲያንና ወታደሮቹን በአጠቃላይ ይዞ ወደ መሬት ሰመጠ። ሌሊት ስለነበር ኢየሩሳሌም ነዋሪያ ስለ ክስተቱ ምንም የሚያውቁት ነገር አልነበረም። ልክ ሌሊቱ ነግቶ ሰው መንቀሳቀስ ሲጀምር የንጉሳቸው ቤተ መንግሥቱ ከነያዘው ነገር በሙሉ እንደሰመጠ ተመለከቱ። ሕዝቡም እዚያው ቦታ ላይ እንደ ጉድ ከተሰበሰበ በኋላ ትናንት ያህያ ስለተገደለ የዘከርያ ጌታ ተቆጥቶ ነው ዛሬ ንጉሳችንን የተበቀለው፣ ስለዚህ እኛም ዘከርያን በመግደል ለንጉሳችን እንበቀልለት በማለት ተስማሙ። ከዚያም ሁሉም ተሰብስበው ዘከርያን ፍለጋ ጀመሩ። ዘከርያ ይህን ወሬ ሲሰማ ወደ ጫካ መሸሽ ጀመረ። ነገር ግን ሕዝቦቹና እብሊስም ከኋላው እየተከተሉት ነበር። በመጨረሻም ዘከርያ ከአንዲት ዛፍ አጠገብ ሲደርስ ዛፏ መሃሏን ከፍታለት ና እኔ ውስጥ ግባና ተደበቅ አለችው። ዘከርያም ከኋላው ካሉት ጠላቶቹ ራሱን ለማትረፍ ወደ ተከፈተችለት ዛፍ ዘሎ ሲገባ ከኋላው ኢብሊስ ነበርና የለበሰውን ፎጣ ጎተተበት። ዘከርያም ሙሉ ለሙሉ ዛፏ ውስጥ ሲገባ ዛፏም እንደ መጀመሪያ ድፍን ሆነች። ነገር ግን የፎጣው ጫፍ ትንሽ ይታይ ነበር። እስራኤላውያኑ ወይም የዘከርያ አሳዳጆች ኮቴውን ተከትለው ሲመጡ ዘከርያን ሊያገኙት አልቻሉም ነበር። ከዚያም ኢብሊስ በሰው ተመስሎ መጣና ማንን እየፈለጋችሁ ነው አላቸው። እነሱም ዘከርያን አይተዋል አሉት። እሱም አዎ እዚህ ዛፍ ውስጥ ገብቷል አላቸው። እነሱም እንዴት ሆኖ ዛፍ ውስጥ የሚገባው በማለት አሾፉበት። እብሊስም
ዛፏ ላይ ድግምት ሰርቶ ነው የገባው። ይኸው ካላመናችሁኝም የፎጣውን ጫፍ እዩ ብሎ አሳያቸው። እነሱም የፎጣውን ጫፍ በዛፉ ላይ ሲመለከቱ ዘከርያ ዛፏ ውስጥ እንዳለ አረጋገጡ። ይሁን እንጂ ዘከርያን ከዚህች ዛፍ እንዴት አድርጎ ማውጣት እንዳለባችሁ በጣም ግራ ተጋብተው ሲመካከሩ ኢብሊስ ብቅ አለና ዛፏን እኩል ግማሿን በመጋዝ ቁረጧት፣ ያኔ በውስጧ ያለው ዘከርያም አብሮ ይቆረጣል በማለት ሐሳብ ሰጣቸው። እነሱም መጋዝ አምጥተው የዛፏን እኩል መሃል ሲቆርጡ ዘከርያንም ጭምር በመጋዝ ቆረጡት። ዘከርያም በተወለደ በ150 ዓመቱ በጠላቶቹ እጅ ነፍሱ ወጣች። ኢና ሊላህ ወኢና ኢለይሂ ራጂዑን። ከዚያም አላህ ስብሓነሁ ወተዓላ ከባቢሎን ምድር ጁርደስ የተባለ ንጉሥ አስነስቶ ኢየሩሳሌም በመሄድ እስራኤላውያንን እንዲበቀል በሕክመው ላከው። ንጉሡ ወታደሩን አስከትሎ ከባቢሎን ተነስቶ ኢየሩሳሌምን ሲቃረብ የጦር አዛዥ የሆነው ንቡዛዛንን በመጥራት እኔ እስራኤላውያንን ካገኘኋቸው ሁሉንም ገድዬ የምገድለውን እስክማጣ ድረስና ደሞቻቸው የሰራዊቴን እግሮች እስኪያርሱ ድረስ ልፈጃቸው ቃል ገብቻለሁ። አንተም እስራኤላውያን ቁርባን ወደሚያቀርቡበት ስፍራ በመሄድ ግደላቸው በማለት አዘዘው። የጦር አዛዡም ሰራዊቱን አስከትሎ እስራኤላውያን ቁርባን የሚያቀርቡበት ቦታ ላይ ሰፈረ። የጦር አዛዡ እዚያ ቦታ ላይም የሚንተከተክ ደም ተመለከተ። እስራኤላውያንንም ሰብስቦ የእስራኤል ልጆች ሆይ ይህ ደም በምን ምክንያት ነው የሚንተከተከው ብሎ ጠየቃቸው። እስራኤላውያንም ይህ እኛ ለጌታችን ያቀረብነው ቁርባን ሲሆን ለረጅም ዘመናት ተቀባይነትን ስላላገኘ ነው የሚንተከተከው አሉት። የጦር አዛዡም እየዋሻችሁ ነው፣ እውነቱን ንገሩ አላቸው። እስራኤላውያንም ንግስናና ነቢይነት ከእኛ ዘር ተቋርጧል፣ ለዚያ ነው ቁርባናችን ተቀባይነትን ያጣው አሉት። ያ ጦር አዛዥም 770 እስራኤላውያንን እዚያው አረዳቸው። ይሁን እንጂ ደሙ መንተክተኩን አላቆመም። ከዚያም 700 እስራኤላውያን ካህናትንም አስመጥቶ ደሙ አጠገብ አረዳቸው። ነገር ግን አሁንም ደሙ አልረጋም፣ በመንተክተክ ላይ ነው። ከዚያም የጦር አዛዡም እስራኤላውያንን በሙሉ በመሰብሰብ የእስራኤል ልጆች ሆይ ስለዚህ ደም እውነቱን የምትነግሩኝ እንደሆነ ንገሩኝ፣ አለበለዚያ ግን ሐቁ እስኪወጣ ድረስ አንድ በአንድ እያረድኩ እፈጃቸዋለሁ አላቸው። እስራኤላውያኑም ይህን ጭካኔው ሲመለከቱ በል እንግዲያውስ ስለዚህ ደም እውነቱን እንነግርሃለን። አንድ ሳሌሕ ነቢይ በመካከላችን ነበር፣ ስለ እናንተም መምጣት ያስጠነቅቀን ነበር። ነገር ግን አስተባበልነው፣ በመጨረሻም ገደልነው። ስሙም ያሕያ ኢብን ዘከርያ ይባላል ብለው እውነቷን አወጡ። የጦር አዛዡም አሁን እውነቱን ተናግራችኋል፣ ለዚህ ነበር ጌታችሁ ሲበቀላችሁ የነበረው በማለት ስጁድ አደረገ። ከዚያም የጦር አዛዡ ወደ ወታደሮቹ በመዞር ሁሉም ወታደር የኢየሩሳሌም ምድር ለቆ ይውጣ፣ የኢየሩሳሌም መግቢያዎች ሁሉም እንዲዘጉ በማለት አዘዘ። ሁሉም ወታደር ኢየሩሳሌም ለቆ ከወጣ በኋላ አዛዡ ብቻውን እዚያ ተንተክታኪው ደም ዘንድ ቀረ። ከዚያም ደሙ አጠገብ ቁጭ ብሎ ያሕያ ሆይ ስላንተ ምን እንደተከሰተና ስላንተ ስንት ሕዝብ እንደገደልን አላህ ነው የሚያውቀው። እስራኤላውያንን አንድም ሳይቀር ስላንተ ጨፍጭፌ ከመጨረሴ በፊት የደምህን መንተክተክ አቁም ብሎ ንግግሩ ሳይጨርስ የያሕያ ደም መንተክተኩ አቆመ። የጦር አዛዡም ማንንም ላለመግደል ሰይፉን ወደ ማንገቻው መልሶ አስገባ። ከዚያም በአላህ አምላክነት አመኛለሁ፣ ከሱ ሌላም ጌታ አለመኖሩም እመሰክራለሁ ካለ በኋላ አንገቱን ቀና አድርጎ እስራኤላውያን ሆይ ንጉሥ ጁርደስ የእናንተ ደም የወታደሮቹን እግር እስኪያጥለቀልቅ ድረስ እንድገድላችሁ አዞኛል። እኔ ደግሞ የንጉሡን ትእዛዝ መጣስ አልችልም።
እንዴት ይሻላል አላቸው። እስራኤላውያኑም የታዘዝከውን ፈጽም አሉት። ከዚያም ሁሉንም ሰብስቦ ከብቶቻችሁን፣ አህዮቻችሁን፣ ፈረሶቻችሁን፣ ግመሎቻችሁን ሰብስባችሁ አሁኑኑ አምጡ አላቸው። ሁሉም እስራኤላውያን በቤቱ ያለውን እንስሳት ሰብስቦ አመጣ። ከዚያም የጦር አዛዡ ንጉሡ ወዳረፈበት ቦታ የውሃ ቦይ አስቆፈረው። ልክ ቦዩ እንደ ተጠናቀቀ የእንስሳቶቹን አንገት በቦዩ ላይ በመቀንጠስ ደሞቻቸው በቦዩ እንዲሄድ አደረገ። በመጨረሻም ቦዩ ውስጥ ያለውን ደም በፍጥነት እየነዳ እንዲወስድ በርካታ ውሃ ቀላቅሎ መጀመሪያ የገደላቸውንም አስክሬኖች ቦዩ ውስጥ አስገብቶ ለቀቀው። ይህ በውሃ የተቀላቀለው ደምም የሙታንን አስክሬን እየነዳ ንጉሡ ወዳረፈበት ቦታ ደርሶ፣ ንጉሡ ይህን በተመለከተ ጊዜ በቃ ተዋቸው፣ የሚበቃኝን ያህል ተበቅያቸዋለሁ የሚል መልእክት ላከለት። የአላህ ሰላምና እዝነት በዘከርያና በያሕያ ላይ ይሁን።